Mr. President. Hands of Ethiopia. Hands of Ethiopia. Hands of Ethiopia. Hands of Ethiopia. Our leaders. Our leaders. Our choices. Our choices. We stand. We stand for sovereignty. For sovereignty. And territorial integrity. Territorial integrity. Of Ethiopia. Of Ethiopia. በሺዎች የሚቆጠሩ በዋሽንግተን ዲሲና አካባቢው ነዋሪ የሆኑ ኢትዮጵያውያንና ትውልድ ኢትዮጵያውያን በዋይት ሃውስ በመገኘት ከኢትዮጵያ ላይ እጃቸውን አንሱ በማለት ስለ ኢትዮጵያ ድምጻቸውን አሰምተዋል። ምዕራባውያን በሚዲያዎቻቸው በተለያዩ ነገር እያደረጉ ያሉት ነገር ለመቃወም ነው የተሰበሰብነው። ያው እንግዲህ ከአዲስ አበባ ጀምሮ በሌሎችም ክልሎች እንዲሁም በዋሽንግተን ዲሲ ነገም ደግሞ በሌሎች ስቴቶች ይቀጥላል ብለን እናስባለን። ዋናው አላማችን ምንድነው? ኢትዮጵያን በማንኛውም አይነት መንገድ ማንበርከክ እንደማይቻል መናገር ነው። ምንም እንቸገር እንችላለን፣ እንፈተን እንችላለን፣ መውጫው ቀዳዳ ሊጠብብን ይችላል። ያን ግን ኢትዮጵያውያን ተያይዘን መቅደድና ማስፋት በደንብ እንችላለን ብዬ አስባለሁ። እና ያለው መንፈስ እጅግ በጣም የሚያስደስት ነው። ያው እንደምታዩ ዋይት ሃውስ በር ላይ ነን፣ ድምጻችንን እያሰማን ነው፣ በሚሰሙት ቋንቋ እየጮህንን ያለ ነው። ያው ሁላችንም ኢትዮጵያዊ ስለሆንን ሁላችንም አንድ እንኖር እንዳንለያይ፣ በሁሉም ሰው አንድ ላይ እንዲሆን ኢትዮጵያን አናስደፍርም። ባይደን ስለ ኢትዮጵያ ስለኛ ስለ ሀገራችን እንዲታወን ነው። እኛ በራሳችን ሀገራችንን መምራት የምንችል የመረጥ ነው መንግስት አለን። ስለዚህ የራሱ ህዝብ ራሱ መንግስታችን ራሳችን ሀገራችን ማስተዳደር እንችል ነው። ምዕራባውያን ሊከፋፍሉን ሲፈልጉ የእኛ ኃላፊነት አብሮ መቆም ነው። እነሱ የሚከፋፍሉበት የራሳቸው ምክንያት አላቸው፣ ሊጠቀሙብን ነው አይደለም። ኢትዮጵያ አፍሪካ ራሱ አንድ መሆን አለባት እና ለመከፋፈል ማሰብ የሚያስቡ ሰዎች ሁሉ በእውነት ሊያስቡ ይገባቸዋል። ኢትዮጵያ ዶክተር አብይን መርጧል፣ ይህንን ሪስፔክት ማድረግ አለባቸው። እኛ ኢትዮጵያውያን በሉዓላዊነታችን ድርድር አናቅም ያሉት ሰልፈኞቹ የባይደን አስተዳደር ከአሸባሪ ቡድን ጋር በማበር እጅ ለመጠምዘዝ የሚያደርገው ሙከራ መቼም አይሳካም፣ የአገዋን እድል ከኢትዮጵያ በማቋረጡ ምክንያት የሚመጣ አንገት መድፋትም የለም ሲሉ መልእክታቸውን አስተላልፈዋል። መንግስት ስንል ምን ማለት እንደሆነ ይገባናል። አንድ ሰው አይደለም መንግስት የምንለዋለን፣ ያቋቋም ነው የመረጥ ነው 40-50 ሚሊዮን ህዝብ የመረጠው መንግስት አለን። መንግስት አገር ያን መንግስት ሰፖርት እናደርጋለን። እውነቱ ያለው ኢትዮጵያውያን ጋር ነው። እውነት ካለ ደግሞ ከእውነት ጋር እግዚአብሔር አለ። አገራችንን እያንዳንዳችን ከተባበረን አንድ ከሆነን በአንድነት የምንወጣበት ኃይል አለን። አንድነት ኃይል ነው። አሜሪካዊ ጋዜጠኛ ባብ ሽሌቨርን በበኩሉ ከመሰንበቻው በኢትዮጵያ የተመለከተውን በመጥቀስ ምዕራባውያን የሚዲያ ተቋማትም ሆነ የባይደን አስተዳደር በኢትዮጵያ ላይ የያዙትን የተዛባ አቋም እንዲያጠሩና እጃቸውንም ከኢትዮጵያ ላይ እንዲያነሱ ጠይቋል። የአሜሪካ መንግስት ከኢትዮጵያ ላይ እጁን ማንሳት አለበት። የትግራይ ህዝብ ኢትዮጵያዊ ነው። የአሜሪካ መንግስት ህወሓትን መደገፉን ማቆም ይኖርበታል። ኢትዮጵያ በፍጥነት ላይ በማደግ ላይ የምትገኝ ጠንካራ ሀገር ናት። የባይደን አስተዳደር አፍሪካን ለአፍሪካውያን መተው ይገባል። በሀገር ህልውናና አንድነት አንደራደርም የሚል ተመሳሳይ መልእክት የያዙ ሰላማዊ ሰልፎች በተለያዩ የአሜሪካ ግዛቶች እንደሚካሄዱም ታውቋል። ንጋት በቃና፣ ዋሽንግተን ዲሲ።